ሰላም እንደምናላችሁ። ዛሬ እንግዲህ የሳምሰንግ ዋሽንግ አሰጣጠብን እናያለን ማለት ነው። ያው መጀመሪያ እንግዲህ እንደምታዩት ልብስ፣ ከዛም ዋሽንግ እናስገባለን እዚች ጋር፣ ከዛ እናስገባለን። ፈሳሽም ደሞ ከሆነ እዚህ ጋር እንደምታዩት የፈሳሽ ማስቀመጫ አላት። ከዛ ይህን እንከርናለን፣ ውሃችን እንከፍታለን። ከዛ ሶኬት እንሰካለን። ከዛ በመቀጠል ፓወር ኦን እናደርጋለን። ከዛ የውሃ መጠናችንን ምን ያህል እንደሆነ እንሰጠዋለን። ከዛ ምን ያህል ደቂቃ ልጠር እንለዋለን። እሱን እንሰጠዋለን። ስንት ጊዜ ላለቀ ልቅና ስንት ጊዜ ልጭመቃ ይለናል። እሱንም እንደዚሁ እንሰጠዋለን። ከዛ ቶሎ እንዲያጥብልን ከፈለግን በቶሎ እንትን እንዲያደርግ እናደርገዋለን። ጥሩ እንዲያጥበት አለ፣ የብርድ ልብስ አለ፣ የጂንስ አለ። እነዚህ ሁሉ አጀስት ካደረግን በኋላ ከዛ በኋላ ስታርት እናደርገዋለን። ውሃ መጨመር ይጀምራል አውቶማቲክ ማለት ነው። እንደምታዩት አሁን ውሃ እየጨመረ ነው። ኦሞን እንግዲህ አብሮ ነው የሚያወርደው። ከዛ ትንሽ ሲያጠብ ደግሞ ተመልሰን እንመጣለን ማለት ነው። ምክንያቱ እንግዲህ አሁን ልብሱን እያጠበ ነው፣ ውሃውን ጨርሷል። እንግዲህ እንደምታዩት ውሃ አልበቃ ብሎ ትንሽ እየጨመረ ነው ማለት ነው። ስለዚህ አሁን ይህን ካጠበ በኋላ በኋላ ላይ ወደ መጨረሻ ላይ ወደ መጠምዘዛው አካባቢ ሲደርስ ተመልሰን መጣው ማለት ነው። አብራችሁን ቆዩ። እንደምታዩት አሁን እንግዲህ ጨምቆ ጨርሷል። አሁን የሚቀረ ነገር ማስጣት ብቻ ነው ማለት ነው። ያው ተጠቅሟል።